በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከኢትዮጵያ የዓለም ብርሃናዊ መንግሥት የወጣ የአስቸኳይ ጊዜ አዋጅ! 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 ሁሉም የሰው ዘር በእግዚአብሔር ቀን ፍርድ የሚጎበኝበትና ፍርድን የሚቀበልበት ሰዓት እነሆ ደረሰ። የተዘጋጁ፣ ንስሐ የገቡ፣ በተዋህዶ እምነታቸው የጸኑ፣ ከዚህ ዓለም ጉድፍ የተጠበቁ ታሰቡ። የአባቶቻቸውን ዋጋ በዚህ ምድር ተክሰው ተወደው ሊጽናኑ ለእራት ተጠርተዋልና ስማ። ኢትዮጵያ ታሰበች፣ በታላቅ ተጋድሎዋ ድል ነሳች። ስማ የአዳም ዘር ሁሉ ስማ፣ አድምጥ። መግቢያ። በዚህ ምድር ላይ ለረዥም ዘመናት በሺዎች የተቆጠሩ ጊዜያት በመንግሥትነት የዓለምን ሕዝብ ሲነዱ ሲገዙ የነበሩ ነገሥታት ለሥልጣናቸው ግዛቴ ለሚሉት በመቆም በአብዛኛው ለዲያብሎስ ሐሳብና ዕቅድ በመገዛት ሲጨፈጭፉና ሲዋጉ ሲገሉ ሲጋደሉ ኖረዋል። ይህ ሁሉ እየሆነ ዛሬ ላይ ደርሰናል። በዚህ ሁሉ ሂደት ውስጥ ከጥቂት የእግዚአብሔር አገልጋይ ገዢዎች በስተቀር ሁሉም መንግሥታት የእግዚአብሔርን ሕዝብ ቤተ ክርስቲያንን እውነተኛ እምነትን ሲያጠፉና ሲገሉ ሲያስገድሉና ሲጨፈጭፉ ኖረው ታሪክ ሆነዋል። በእግዚአብሔር ዘንድ የዛሬ በገነት ያሉ ቅዱሳን ሰማዕታት ስለ ፈሰሰው ደማቸው ሁል ጊዜ የእግዚአብሔርን ቅን ፍርድ እየጠየቁ ቆይተዋል። አሁንም እየጠየቁ ነው። ጌታም ይቆዩ ጽዋ ይሙላ ብሎ በቆይታ አስቀምጧቸዋል። ዛሬ ግን ጽዋው ሞላ። ጌታም ቅን ፍርዱን ዛሬ በዚህ መልእክት ገለጸ። በዚህም መሠረት የዓለም የምናየው ገጽታዋ፣ በውስጧም ያለው ይዘት፣ በዋናው ተዋናይ የሰው ዘር ክፉና የረከሰ የማይጠገን ጥፋት ምክንያት ፍጹም እንዲለወጥ የነበረው እንዳልነበር እንዲሆን፣ በተለይም ሰው የዘራው የኀጢአትና የክፋት የትዕቢትና የክህደት አዝመራ ምድርን ፍጹም ስላበላሸ በእሳት እንዲጠረግ ተወሰነ። በምትኩም መላው ዓለም በኢትዮጵያ የዓለም ብርሃናዊ መንግሥት ሥር እንድትገዛና ለእግዚአብሔር ሕዝቦች የተፈቀደው በሐዋርያው ዮሐንስ ራእይ ምዕራፍ 20 የተጠቀሰው በምድር ላይ ይፈጸም ዘንድ የተነገረው ለሺህ ዘመን የመጽናናት ጊዜ እውን እንዲሆን ተወሰነ። ዛሬም እያየን ያለነው ያላባራው እንዲያውም ታይቶም በማይታወቅ ሁኔታ የእግዚአብሔርን ሕዝቦች ፍጅት ጽዋውን እንዲሞላ ካደረጉት ምክንያቶች የሚጨምር ሆኗል። ስማ የሰው ዘር ስማ! ስማ የአዳም ዘር ስማ! ስሙ ምድርን የከደናችሁ መንግሥታት! ስሙ የዓለም ታላላቅ ሃይማኖቶችና ተቋሞች! ስሙ ጣዖት አምላኪዎች፣ ዘረኞች፣ ተብታቢዎች፣ አጋንንት ሳቢዎችና ጠንቋዮች! ስሙ ዛፍን፣ ወንዝን አምላኪዎች! ስሙ የፍጅትና የእልቂት ባለቤቶች! ስሙ ስሙ የእምነት ነጋዴዎች፣ ካባ አጥልቃችሁ ጥምጣም ጠምጥማችሁ መምህር መምህር እየተባባላችሁ ያላችሁ አሰናካዮች! ስሙ ቃሉን ለንግድ ለሆድ የለወጣችሁ! ስሙ ዕውቀታችሁን የምታመልኩ ምእመንን የምትንቁ! ስሙ ከእኛ አልፎ ማንም ስለ እግዚአብሔር አይናገር የምትሉ! ስሙ ዛሬም የጌታን ቁስል የምትወጉ ከእኛ ውጪ እግዚአብሔር አይተንፍስ አይናገር የምትሉ! ስሙ እግዚአብሔርን የማዘዝ ያህል በድፍረት የሰውን አንደበት ለመዝጋት የምትታገሉ! ስሙ ቀጣፊዎች፣ አታላዮች፣ ትዕቢተኞች፣ ጨካኞች ሁላችሁም ስሙ! እስላም መናፍቅ፣ ካቶሊክ ቅባት፣ ጸጋ ተሐድሶ፣ ጣዖትን በልብህ ያነገስ ሁሉ ስማ! ግብረ ሶዶማውያን ስሙ! አዎን ስሙ! ምንዝርናን ያነገሳችሁ ስሙ! በግልጽም በስውርም የቀደመውን እባብ ዘንዶውን ሐሰተኛውን ነቢይን የምታምኑ የምትታመኑ የምታመልኩ የምትሰግዱለት ሁሉ ስሙ! እንግዲህ ስማ፣ በምድር ያለህ ቆይታ አብቅቷል፣ ተደምድሟል። ስማ የሰው ዘር አድምጥ፣ ፍርድህ ተከትሎ መጥቶ ዛሬም ሊፈጸምብህ ነው። ምንም ጊዜ የለህም፣ ይግባኝም የለም። ሁሉም ዕድልህ ጥንፍፍ ብሎ አልቋል። ዘመነ ዲያብሎስ ለሺዎች ዘመናት የነገሰበት ዘመንም አለቀ፣ ተጠናቀቀ። የእሱ ተጠዋሪ እሱን አንግሰህ የኖርክ የአዳም ዘር ሁሉ ቅኑ ብርሃናዊው የእግዚአብሔር ፍርድ እንዲፈጸምብህ ተወሰነ። ስለዚህ ዓለምን የከደነ
ጨለማ ሁሉ ተጠርጎ ምድር በብርሃን እንድትሸፈን ታዘዘ። ከፊትህ የመጣው ይህ ነው። ምድርም ልትፈወስ እውነተኞች የእግዚአብሔር ሕዝቦች በዚህ ጨለማ በነገሰበት ታላቅ የመከራ ዘመን ጸንተው የተገኙ የሚጽናኑባት ልትሆን ነው። ያለፉት አባት እናቶቻችን በገነት ሆነው በልዑል ቅን ፍርድ ሊደሰቱ ነው። በመንፈስ አንድነት በልጆቻቸው ሊከበሩ ነው። አንዲቷ እምነት የተወደደችው፣ የጸናችው፣ የተቀጠቀጠችው እምነት የተዋህዶ ኦርቶዶክስ ጸናች፣ አሸነፈች፣ ተተከለች። እውነተኛ ልጆቿን ይዛ በምድር ላይ ሁሉ ትነግስ ዘንድ ለቅሬታ የታሰቡትን የትንሣኤው ተሻጋሪዎችን አቅፋ ደግፋ በብርሃናዊ አገልግሎት ምድርን ልትከድን እነሆ ታሰበች። ስማ፣ እየሰማ ሂድ፣ ልብ ብለህ አድምጥ። አባትህ ዲያብሎስ የቀደመው እባብ ዘንዶ ሐሰተኛው ነቢይ ምድርን ከከደናችሁት ከእናንተ ወዳጆቹ ጋር ወደ ሲኦላችሁ ሂዱ፣ እሱም ወደ እስራቱ፣ አንተም ለመጨረሻው ፍርድ ወደምትጠበቅበት ሲኦል ልትሰናበት ተወሰነ። ስማኝ፣ አድምጥ፣ የዲያብሎስ ተጠዋሪ ሁሉ ደህና ሰንብት። ከመጽናናት በኋላ በመጨረሻው የፍርድ አደባባይ አንተም ከሲኦልህ እኛም የተሰጠንን የመጽናናት ጊዜ ጨርሰን ከገነት ከአባቶቻችን ጋር ከአባታችን ከመድኃኔ ዓለም እንዲሁም ከእናታችን ከድንግል ማርያም ጋር ከምንወዳቸው በዘመናችን ሁሉ ሲራዱን ከኖሩት ቅዱሳን ሊቃነ መላእክት ጋር በእግዚአብሔር የፍርድ ወንበር ከቀኝ በኩል ቆመን ታየናለህ። ስማ፣ እየሄድክም ቢሆን ለመጨረሻ ልንገርህ፣ ምን ይደረግ፣ አንተንም ከጌታ የፍርድ ዙፋን ወንበር ከግራ ቆመ ለእሳት ልትጣል ልትሰናበት ስትል እናይሃለን። ከዘላለም እስከ ዘላለም ከዚያ ወዲያ አንተያይም። አንተም ወደ ታላቁ የገሃነም እሳት ለዘላለም ሥቃይ መሄድህ ግድ ነው። እኛ ደግሞ የሚወደን አባታችንን የናፈቅነው የአብርሃሙ ሥላሴ ወደ አዘጋጀልን መንግሥተ ሰማይ በፈንጠዝያ እንገባለን። ከዘላለም እስከ ዘላለም እንደ ከዋክብት እናበራለን። ለዘላለም ክብሩን እያወደስን እያመሰገንን እንደ መላእክት እንሆናለን። መቼም አታምንምና አታዳምጥም፣ ልብህ በጥርጥር ተሞልቶአልና። ይህንን ስንነግርህ እንደምታፌዝ ለሌላ ጥፋት እንደምትዘጋጅ እርግጥ ነው። ግን ስማ፣ አብቅተሃል፣ ተደምድመሃል። አዋጁም የመጣው አንተንና አባትህ ዲያብሎስን ሊደመድም ነው። ይህ አስቸኳይ ጊዜ አዋጅ ስንል ምን ማለታችን ነው? በመላው ዓለም በአሁኑ ሰዓት ጸንተው ቆሞ የምናያቸው 205 ገደማ አገሮች አሉ። ሁሉም እንደየአቅማቸው ሕገ መንግሥት ደንግገው ሕዝባቸውን ይገዛሉ። እኛም የኢትዮጵያ ሕዝብ በዓለም እንግዳ በሆነ ሕገ መንግሥት ለ30 ዓመት እስካሁን ሰዓት ድረስ እየተገዛንበት ነው። በጉልበተኛ የተጫነ ሕግ እነ አሜሪካ እነ እንግሊዝ በወቅቱ ዲያብሎስ በመረጣቸው ፈረሶቹ በወያኔዎቹ እንድንገዛ እንዲያደርጉ ለሁለቱም ኃያላን አሽከሮች በሰጠው ትእዛዝ መሠረት እነሱ በተከሉት ሰይጣናዊ አገዛዞች እየተሰቃየን አለን። እነሆ ሁሉም እንደሚያውቀው በዚህ ሕገ መንግሥት አገራችን እንድትፈርስ በተደረገ ሴራ እየታመሰች ትገኛለች። መላው ዓለም ተስማምቶ አሁን እየኖረበት ያለው ሕገ መንግሥት ሁሉም አገር ለእኔ ይሆነኛል ብሎ ቀርጾ እየኖረበት ነው። ይሁንና የቆመው መንግሥት ለማንሳት አንዳንድ የሕዝብ ዓመጾች ሲከሰቱ ወይም በተለያዩ ጠላቶች መንግሥት ሊያፈርሱ ከተነቃነቁ መንግሥት ራሱን ለመከላከል የነበረውንም አገዛዝ ለመመለስ የሚወስደው የመጨረሻው እርምጃ የአስቸኳይ ጊዜ አዋጅ ማወጅና ባለው ጦር፣ ፖሊስ፣ የደህንነት ኃይል ሁሉንም ተጻራሪ ኃይል ተቆጣጥሮ ወይም ደምስሶ የያዘውንም ለፍርድ አቅርቦ በአደጋ ውስጥ የወደቀውን ሥርዓቱን የሚታደግበት መንገድ ነው። ዛሬ ግን በዚህ የአስቸኳይ ጊዜ አዋጅ የምታየው ከተለመደውና ከምታውቀው ለየት ያለ ነው። የአዳም ዘር አድምጥ፣ ምንድን ነው የተለየው በል። አንተም የምታውቀው የአስቸኳይ ጊዜ አዋጅ ሁሌም የምትሰማው አገር በችግር በተፈጥሮ አደጋ በአመፅ ስትታመስ ወይም መቋቋም አቅቷት ሥርዓትና አገዛዟን ሊፈርስ ሲዳዳው ባለው መንግሥት የሚታወጅ አገርንና ሥርዓትን አገዛዙን የማዳን እርምጃ ነው። ያኔ መብት ማስጠበቅ የለም፣ መላውስ መንቀሳቀስ የለም። ሁሉም የተገደበና በቁጥጥር ውስጥ ሆኖ የሚከናወኑት ሕይወት ይሆናል።
ይህ ነው በአንተ ዕውቀት ውስጥ ያለው የአስቸኳይ ጊዜ አዋጅ። ዛሬ የምትሰማው የኛ አዋጅ ግን ይለያል። አዋጁ የመነጨው ወይም የታወጀው ከማታየው ከማትዳስሰው በአንተ ክህደትና ንቀት ከረሳኸው እግዚአብሔር የመነጨ ነው። አንተን ፈጥሮ ምድርንም ሰማይንም እንዲሁ ፈጥሮ የሚታየውንም የማይታየውንም ሕልው አድርጎ በምድርም አንተን የአዳም ዘር በአምሳሉ ፈጥሮ ከዚህች ምድር ቆይታህ በኋላ ደግሞ በክብሩ ዙሪያ እንደ ከዋክብት እንድትደምቅ የስሙ አወዳሽ ቀዳሽ እንድትሆን በፍጹም ፍቅሩ ወዶህ ተክሎህ ነበር። አንተ ምን መለስክለት? ምን ከፈልከው? ባኖረህና በደገፈህ በረዳህ ለችግርህ ለደረሰልህ ከጥፋት ሁሉ ለታደገህ በፍጹም ፍቅር ወደ ፍቅሩ ሊሰበስብህ ብዙ ሺህ ዘመናትን የጠበቀህን አምላክ ምን መለስክለት? አሁን አይካድ፣ አንተም አትክድ። ያጸናኸውን አቋምና የተመላለስክበትን ሕይወት ታውቀዋለህ። ንቀትህን፣ ክደትህን፣ አለመጸጸትክን፣ ዓመፅህን አልፈህም እሱ የፈጠረውን ዲያብሎስን አምላክህ ማድረግህን ታውቀዋለህ። ትዕግሥቱን አጠንፍፈህ በልተህ ጨርሰሃል። በመሆኑም እሱን ባታየውም እኛ ደግሞ ፈልገነው በእምነት አይተነው በፍቅሩ ኖረናል። ፍርዱ እንደሚገለጥ እኛም በእምነታችን እንደምናተርፍ ተረድተን ጠብቀነዋል። ለእኛ እንግዳ አይደለም። የታመነ አምላክ በመሆኑ ይህ እንደሚሆን በእምነት አሻግረን ተመልክተናል። ዛሬም እነሆ ሆኗል። ይህ አዋጅ በጆሮህ ደርሶም እንኳን አሁንም አታምንም። ይህ መልእክት በመላው ዓለም እንደሚደርስ እርግጥ ነው። አንተ የጠፋ ትውልድ አትሰማም። ኮሮና አንድ የበሽታ ዘር ምን ያህል አሳርህን እንዳሳየ አይተኸዋል። አሁንም ቫክሲን እያልክ ትራወጣለህ። ቁጥር 5 መልእክት ላይ ምን እንደሚል አስታውስ። ገና ብዙ ቫይረስ ይፈላል አለ እንጂ ኮሮና ብቻ ይመጣል አላለም። ስለዚህ መከራህ ምልክት ሰጠ እንጂ ገና መቼ መጣ? ከላይ እንደተገለጸው ይህ አዋጅ ምድራዊ ገዢዎችህ ካለማመዱ በፍጹም ይለያል። በምን በምን ይለያል? በመጀመሪያ የአዋጁ ባለቤት በሥልጣኑ ያወጣው አካል ምድርና ሰማይን የዘረጋው የፈጠረው ኃያሉ እግዚአብሔር አዋጁን እንዲገልጹ እነማን ታዘዙ? አዎን፣ የታመኑ ባሮቹ። ብርሃኑን በቅርብ ሲያፈነጥቅ የምታይሁ ኢትዮጵያ የዓለም ብርሃናዊ መንግሥት የሚመሩት የሥላሴ ቀዳማይ ባሮች በፊርማቸው በደማቸው አጽድቀው አተሙበት። የእኛ አዋጅ ይለያል፣ ከለመድከው ጋር አይመሳሰልም። ያልህ በዚህ ነው። አንተና መሰሎችህ የምታውቁት የአስቸኳይ ጊዜ አዋጅ በመንግሥታት የሚታወጅ ኃይልና ጉልበት ያላቸው በጦር ኃይል ፍላጎታቸውን ለመፈጸም የሚችሉበትም የሚያደርጉትም ነው። ከላይ እንደገለጽኩት የእኛ ይለያል። ከማታየው ከማትዳስሰው ከፈጠረ ከእግዚአብሔር ፈቅዶም ፈጥሮም በዚች ምድር እንድትኖር ከፈቀደልህ የወጣ አዋጅ በመሆኑ ይለያል። የሚያኖርህም በቃ ካለ የሚወስድህም በሁሉ ነገር ላይ በሞትም ጭምር ላይ ሥልጣን ያለው አምላክ ያጸናው አዋጅ ነው። እግዚአብሔር እስራኤላውያንን ከግብፅ ምድር ከፈርዖን የጭካኔ አገዛዝ ቃል በገባው መሠረት ነፃ ሊያወጣቸው መጣ። ቃሉን አክባሪ ልዑል በታመነ ባሪያው አማካኝነት እስራኤላውያንን ነፃ ለማውጣት ሲንቀሳቀስ የላከው ሙሴንና አሮንን ነበር። ይሁንና በተከታታይ ከአስር ያላነሱ መቅሰፍቶች በግብፅ ሕዝብ ላይ ሲወርድ ፈርዖን ልቡን አደነደነ እንጂ አልሰማም። የእግዚአብሔርን ቃል በሙሴ በኩል ሲናገር ሕዝቤን ልቀቅ ያገለግለኝ ዘንድ ነበር ያለው። በእንቢታው የጸናው ፈርዖን በተደጋጋሚ በትዕቢቱ ቢገሰጽም የመጨረሻ ክፉ አስደንጋጭ ቁጣ መጣ። የግብፅ ምድር በኩራት ሁሉ የሰውም የእንስሳውም በሞት ተከደነ። ራሱ የፈርዖንን ቤት ሞት ነገሰበት። ያኔ መቋቋም ያቃተው ፈርዖን ወርቅና ዕንቁን ገብሮ እስራኤላውያንን እጅግ ፈርቶ ተንቀጥቅጦ ለቀቀ። እርምጃ በመውሰድ ፈቃዱን ግልጽ አደረገ። ነገር ግን በመላው ዓለም ሥሩን የተከለው ዲያብሎስ ሁሉንም ዓለም ሁሉንም የአዳም ዘር በቁጥጥሩ ሥር ስላደረገ አልሰማም። ኢትዮጵያን ተዋህዶ እምነትን አልለቅም አለ። ጭራሽም መከራዋን እጅግ አከበደ። በመሆኑም ዓለም ያላየውን ያልሰማውን ይሆናልም ብሎ በፍጹም በሕልሙም የማያየውን መከራ እነሆ ተጭኖ መጣ። በዚህም መሠረት እነሆ ከጸባኦት ትእዛዝ ወጣ። አዋጁ ምን ያስፈጽማል? ከየት ይመነጫል?
እነማን ያስፈጽሙታል? ግቡስ ምንድን ነው? አንደኛ፣ ይህ አዋጅ በመላው ዓለም ያለው የአመፃ ትውልድ ሁሉ እግዚአብሔርን የካደ የማይሰማ የማይለማ ትውልድን የሚያስወግድ ሲሆን በምትኩም ለሥላሴ የታመነችው እምነት ተዋህዶና በእሷ ስር ሆነው ታላቅ መከራንና ሥቃይን ለብዙ ዘመናት የተቀበሉትን በፈጣሪያቸው የታመኑትን ምድርን እንዲወርሱና እንዲተከሉ ያደርጋል። ኢትዮጵያ የዓለም ብርሃን ትሆናለች። ምድር ከዚህ በታች ባሉ የከበሩ የኪዳን ቃሎችና በአረንጓዴ ቢጫ ቀዩ የቃል ኪዳን ሰንደቅ ትሸፈናለች። የሚከበሩት ቃሎች ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ አርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እነዚህ ኃይለ ቃሎች በየትኛውም የምድር ገጽታ ላይ ከፍ ብለው ይነግሳሉ፣ ይከበራሉ። የእግዚአብሔር ስም ያለማቋረጥ በምድር ሁሉ ላይ ይመሰገናል። እንዲሁም ድንግል፣ ቅዱሳን፣ ሊቃነ መላእክት፣ ቅዱሳን ሰማዕታት አባቶቻችንና እናቶቻችንም እንዲሁ ይከብሩባታል። ሁለተኛ፣ አዋጁ ከየት ይመነጫል? ይህ አዋጅ የልዑልን ፈቃድ ይገልጹና ያሳውቁ ዘንድ በታመኑ የልዑል ባሮችና እግዚአብሔር በምድር ሁሉ ላይ ይነግስ ዘንድ ፈቃዱ በሆነው በኢትዮጵያ የዓለም ብርሃናዊ መንግሥት በኩል እንዲገለጽ በወሰነው መሠረት የተገለጸ ነው። ምንጩም የልዑል ፈቃድ ነው። ሦስተኛ፣ አዋጁን እነማን ያስፈጽሙታል? ይህንን አዋጅ ያስፈጽሙ ዘንድ እጅግ የከበሩ ቅዱሳን ሊቃነ መላእክት፣ ሊቀ መላእክት ቅዱስ ሚካኤል፣ ሊቀ መላእክት ቅዱስ ገብርኤል፣ ሊቀ መላእክት ቅዱስ ሩፋኤል፣ ሊቀ መላእክት ቅዱስ ፋኑኤል፣ ሊቀ መላእክት ቅዱስ ራጉኤል፣ ሊቀ መላእክት ቅዱስ ዑራኤል፣ ሊቀ መላእክት ቅዱስ ሳቁኤል፣ ሊቀ መላእክት ቅዱስ አፍናንኤል፣ ሊቀ መላእክት ሰዳክኤል፣ ሊቀ መላእክት ቅዱስ ስርኤል፣ ሊቀ መላእክት ሰላትኤል፣ ከነ ሰራዊቶቻቸው ሙሉ በሙሉ ምድርን ያጠፏትን በኃጢአት ባሕር ተነክረው ንስሐን ንቀው እግዚአብሔርን ክደው ምክርንና ተግሣጽን ንቀው በትዕቢት ተሞልተው በዲያብሎስ በቀደመው እባብ በዘንዶ በሐሰተኛው ነቢይ ተማምነው ከነ ሕዝባቸው በታላቅ ቁጣ የሚጠረጉ ናቸው። አራተኛ፣ የአስቸኳይ ጊዜ አዋጅ ግቡስ ምንድን ነው? አሁን ግቡ ቀድሞም ተገልጿል። አሁንም ግልጽ እንዲሆን እግዚአብሔር ከዘመናት በፊት ጀምሮ በስሙ የታመኑ ሕዝቦችን ይመለከትና በልቡም ሲያኖራቸው ቆይቷል። ከሕገ ልቦና ጀምሮ በሕጉም ዘመን አሁንም በወንጌሉ ዘመን በታላቅ ፈተና የጸናችውን ተዋህዶንና የጸኑ ሕዝቦችን ወደደ፣ መረጠ፣ አጸደቀ፣ አከበረም። በመሆኑም ዓለምን በሙሉ በምርኮ ለዚችው ለተናቀችው ኢትዮጵያ ለከበረችውም የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ሰጠ። በመሆኑም ይህ ይፈጸም ዘንድ ግድ ሆነ። ግቡም ይኸው ነው። አምስተኛ፣ ለትንሣኤው ዘመን የተመረጠውን ስንዴውን ከገለባው መለየት፣ ገለባውን ለእሳት መስጠት፣ ለቀደመው እባብ፣ ለዘንዶው፣ ለሐሰተኛው ነቢይ የሰገዱትን፣ ያመለኩትን፣ ምልክቱን የተቀበሉትን ወደ ሲኦል እንዲሰናበቱ ማድረግ ነው። ስድስተኛ፣ ኢትዮጵያ በአስቸኳይ ጊዜ አዋጅ ውስጥ አገራችን ኢትዮጵያ ቅድሚያ ነፃ የምትወጣ ሀገር ናት። በመሆኑም የሚወሰደው እርምጃ ፈጣንና ቶሎ የሚፈጸም ነው። ያለው የኢትዮጵያ መንግሥትም በዚህ አዋጅ መሠረት ተሰናብቷል። በቀደሙት መልእክታት የታዘዘው ቅጣት ሁሉ ይፈጸምበታል። ሰባተኛ፣ አፍሪካ እንዲሁ እንደ ኢትዮጵያ ከሚፈጠረው ሁኔታ ጋር አብራ ትጸዳለች። በቅድሚያ የኢትዮጵያ አካል መሆኗ ይረጋገጣል። መካከለኛው ምሥራቅም እንዲሁ በተጻምር ይጸዳል፣ ይጠረጋል። በከፊልም የኢትዮጵያ አካል ይሆናል። በኢትዮጵያም ሆነ ወደ ኢትዮጵያ በግዛትነት የሚካተቱ የአፍሪካ አገሮች በመላው ዓለም እንደሚጸናው አዋጅ በኢትዮጵያም የጸና ይሆናል። ያለ ኢትዮጵያ የዓለሙ ብርሃናዊ መንግሥት ማረጋገጫ ሰነድ ማንኛውም እንቅስቃሴ የተከለከለና ወዲያው ለቅጣት የሚያበቃ ነው። መንቀሳቀስ የሚቻለው ከኢትዮጵያ የዓለም ብርሃናዊ መንግሥት ማረጋገጫ በማግኘት ብቻ ነው። በሁሉም የኢትዮጵያም የአፍሪካም የመላው ዓለም ሕዝብ ላይ የሚፈጸም ነው። በመላው ዓለም ያሉ እንዲሁም በአገር ውስጥ የትጉሃን መማክርትና የጽዋ ማኅበራት ከዚህ ከኢትዮጵያ የዓለሙ ብርሃናዊ መንግሥት በሚሰጣቸው መመሪያና መሠረት ቀድሞም በተረዱት አግባብ በተሰጣቸው መታወቂያ መሠረት እየተንቀሳቀሱ መንፈሳዊ አገልግሎትን ይሰጣሉ። ስምንተኛ፣ የተቀረው ዓለም እነ እንግሊዝ፣ እነ አሜሪካ፣
መላው አውሮፓ፣ መላው ኤሽያ፣ መላው አፍሪካ፣ መላው ላቲን አሜሪካ፣ መላው አውስትራሊያና ዙሪያዋ ያሉ አገሮች፣ በጠቅላላው መላው ዓለም በታላቅ መቅሰፍት፣ በታላቅ ቁጣ፣ በታላቅ እሳት ይመታል፣ ይጠረጋል። አንዳንድ ሀያላንን የሚሉ አገሮች ከናካቴውም ከምድረ ገጽ ይጠፋሉ። የሚፈሱ ቁጣዎች በምድር ላይ ምንን ያስከትላሉ? አንደኛ፣ በመላው ዓለም ባሉ ሁሉም አገሮች ላይ በብዙ መቶ እጥፍ የሚበልጥ በፈርዖንና በግብፅ ሕዝብ ላይ የነገሰው ሞት ዛሬም ባለው መላው የሰው ዘር ላይ ይነግሳል። ሞት የማይነግስበት አንድም ቤት፣ አንድም ስፍራና ቦታ የለም። በግንባሩ ላይ ምልክት ካለውና በኢትዮጵያ የዓለም ብርሃናዊ መንግሥት በተሰጠው መመሪያ መሠረት ምልክቱን የሚጠቀሙ ከእኛ ዘንድ የተመዘገቡ እኛ ባንመዘግባቸው በእግዚአብሔር መንፈስ ቅዱስ በየበዓታቸው የተመዘገቡ ለአገልግሎት መታወቂያ የወሰዱ በጥቅሉ በእኛ ወገኖች ከተሰበሰቡ ካልሆነ በስተቀር ከሞት ጋር የማይገናኝ የለም። ሁለተኛ፣ ከታላቁ ቁጣ ፍሰት መጀመር ጀምሮ በመላው ዓለም በቤቱም በደጁም በውጩም በምድሩም በጫካውም በገደሉም በተራራውም በዋሻውም በአየሩም በሰማዩም ሞት ይነግሣል። ለጥፋት ሲተጉ የኖሩት የምድርን ኃይል በሙሉ ይጠርጋል፣ ያስጨንቃል፣ ይጠርጋል፣ ያሰቃያል፣ አስጨንቆና አስጠብቦ ተለምኖም ይወስዳል። ይህ ሁሉ በሰው ልጅ ላይ በምሕረት ከታየው በስተቀር ይፈጸማል። እንስሶችንና ተክሎችን አይጎዳም። ከላይ እንደ ገለጽኩት ትሑት ቅን የዋህ ሰው ይድናል። ሦስተኛ፣ ማንኛውም ሰው በምሕረት ከታየው በስተቀርና እንዲንቀሳቀስ ከተፈቀደለት በስተቀር ማንም ሆነ ማንም ለመንቀሳቀስ አይችልም። ፈቃዱ ደግሞ ማን ነው ለሚለው የኢትዮጵያ የዓለም ብርሃናዊ መንግሥት መሪዎች ሲሆኑ የእነሱ ፊርማ ያረፈበት መታወቂያ ወይም ደብዳቤ ያለው ሰው መንቀሳቀስ ይችላል። ፈቃድ ለመጠየቅ፣ ምሕረት ለመጠየቅ፣ እጅ ለመስጠት፣ ለሌሎችም ጉዳዮች የኢትዮጵያ የዓለም ብርሃናዊ መንግሥትን መሪዎች እንዴት ማግኘት ይቻላል ለሚለው ደግሞ በመላው ዓለም የተቋቋሙ የትጉሃን መማክርቶች እንዲሁም የጽዋ ማኅበር አባላትን ማግኘት መጠየቅ ይቻላል። እነሱ ከእኛ ጋር የሚገናኙ ድልድዮች ስለሆኑ መፍትሔው ይህ ነው። አራተኛ፣ ማናቸውም የእግዚአብሔር ቤተሰቦች የተመዘገባችሁም ባትመዘገቡም በእኛ ዘንድ የምትታወቁም እንዲሁ እግዚአብሔር ከሁሉ ከልሎ ደብቆ ያቆያችሁ ሁሉ ባላችሁበት በዓታችሁ የኢትዮጵያን ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀዩን በደጃችሁ መስቀል ግዴታ ነው። አብሮትም ከስሩ የሚጠቀሱ የከበሩ የኪዳኑን ቃሎች ጽፋችሁ አብራችሁ ትሰቅላላችሁ። ስማችሁንና የተመዘገባችሁበትንም ቁጥር ታሰፍራላችሁ። ላልተመዘገባችሁ እምነቱ አለኝ የምትሉ በኢትዮጵያ የዓለም ብርሃን መልእክት በእርግጥ የምታምኑ በትክክል የተዋህዶ ኦርቶዶክስ ልጆች የሆናችሁ በንስሐ ራሳችሁን ከዓለም ጉድፍ የጠበቃችሁ በእምነት ልክ እንደ ተመዘገቡት አድርጉ። ማን ያውቃል እግዚአብሔር ስለ እምነታችሁ፣ ስለ ቅልባችሁ፣ ስለ የዋህነታችሁ፣ ቀድሞም ስላለመስማታችሁ ራርቶላችሁ መድኃኔ ዓለም ድንግል ሊታደጓችሁ ይችላሉና በዚህ ምክራችን ይህ ነው። ቃሎቹም ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ የሚሉ ናቸው። አምስተኛ፣ በታላቁ የቁጣ ፍሰት በመላው ዓለም ያለ ማናቸውም የትራንስፖርት አውሮፕላን፣ መርከብ፣ መኪና፣ የእንስሳት ማጓጓዣ ሁሉ አገልግሎቱ በሙሉ ይቆማል። ቢንቀሳቀስም ወዲያው ይጠረጋል። ማናቸውም ማምረቻዎች፣ ፋብሪካዎች፣ አገልግሎት ሰጪዎችና የጤና ተቋሞች፣ የግልም የመንግሥት ድርጅቶች፣ መሥሪያ ቤቶች፣ ዓለም አቀፍ ተቋሞች፣ ድርጅቶች በሙሉ ይከረችማሉ። የሚጠፉትም ይጠፋሉ። ለመንቀሳቀስም ለመሥራትም ለሁሉም በመላው ዓለም የጸናው ያለ መንቀሳቀስ ትእዛዝ ሲነሳ ብቻ ነው ለመንቀሳቀስ የሚቻለው። ከኢትዮጵያ የዓለም ብርሃናዊ መንግሥት በሚሰጥ ጊዜያዊም ሆነ ቋሚ የፈቃድ ትእዛዝ ብቻ ነው ለመንቀሳቀስ የሚቻለው። ስድስተኛ፣ በኢትዮጵያ የሚተከለው የሚነግሰው ኢትዮጵያ የዓለም ብርሃናዊ መንግሥት እዚህ በኢትዮጵያ በፈቀደው ጎጆ ወይም ማናቸውም አናሳ ቤት ሆኖ አመራሩን፣ ውሳኔውን፣ ትእዛዙን፣ ፍርዱን ያከናውናል። ቤተ መንግሥት ያማረ ሕንፃ አያስፈልገውም። ዓለም በእግዚአብሔር ፊት ኢምንት ብናኝ አቧራ እንደሆንክ በእርግጥ ታውቅና ትመሰክር ዘንድ በእኛ በድሆች በተናቅን
በተጠላን በእውቀትም ሀብትም ጥበብም ክብርም በሌለን ኃጢአተኛ ደካማ የመድኃኔ ዓለምና የድንግል ልጆች ፊት ቀርበህ ትዳኛለህ፣ ትታዘዛለህ፣ ግዴታህንም ፈቅደህ ወይም ተገደ ትፈጽማለህ። ሁን የተባልከውን ትሆናለህ። ሰባተኛ፣ በኢትዮጵያ እንደመኖራችን መጠን እኛንም ለማግኘት ሆነ ወይም በግል ጉዳይ ለመንቀሳቀስ ወደ ውጭም ለመውጣት ለመግባት የግድ መጓጓዣ ስለሚያስፈልግ የኢትዮጵያ አየር መንገድ ብቻ በመላው ዓለም እንዲንቀሳቀስ ይደረጋል። አየር መንገዱ ከእኛ የተሰጠውን የቃል ኪዳኑን ምልክት ሰንደቁንም የቃል ኪዳን ቃሉንም በውጭ አካሉ ላይ በሚታይ መልኩ መለጠፍ አለበት። ይህም ብቻ አይደለም፣ ከእኛ ዘንድ የተፈረመበትን ደብዳቤ መያዝ አለበት። የሌሎች አገሮች የትልቆቹም የትንሾቹም አየር መንገዶች በሙሉ በራሳቸው አርማ ወይም ሰንደቅ መንቀሳቀስ አይችሉም። በራሳቸው አገር ውስጥም መንቀሳቀስ አይችሉም። ለመገልገልም ቢሆን የሚችሉት በኢትዮጵያ አየር መንገድ ብቻ ይሆናል። የእነሱ አየር መንገድ በኢትዮጵያ አየር መንገድ ስር ሆኖ በሱ እየታዘዘ በሚሰጠው የኢትዮጵያ አየር መንገድ ደብዳቤና የቃል ኪዳኑ ምልክት ብቻን በማድረግ መንቀሳቀስ ይችላል። ታምኖበት ሲፈቀድለት ብቻ ነው ይህም የሚሆነው። ፈቃጁም የኢትዮጵያ የዓለም ብርሃናዊ መንግሥት ብቻ ነው። ስምንተኛ፣ በመላው ዓለም የአየር የየብስ የባሕር ጉዞና መገናኛ ሁሉ ይቆማል። በማናቸውም የራሱ መንገድ መንቀሳቀስ አይቻልም። ሁሉም ዓለም አቀፍ ኩባንያዎች፣ ኢንዱስትሪዎች፣ ማምረቻዎች፣ የኤሌክትሮኒክስ መገናኛዎች በሙሉ ይቆማሉ። ደጋግመን እንደገለጽ ነው ሰው ሁሉ ለመነቃነቅ አይቻለውም ከእኛ ፈቃድ ካላገኘ በስተቀር። አንዱ አንዱን አይረዳም። በሁሉም ስፍራ ሞት ይነግሳል። ደጋግመን እንደገለጽ ነው በእያንዳንዱ የአዳም ዘር በየትኛውም የዓለም ስፍራ ይኖር በማናቸውም ባለበት ስፍራ ሁሉ ሞት ይነግሳል። ከባለ ምልክቶቹ በስተቀር እነሱም በቁሶቹም ለመገልገል ይችላሉ ለራሳቸው ብቻ። ዘጠነኛ፣ በመላው ዓለም የየትኛውም አገር መንግሥት መንቀሳቀስ አይችልም። እንደ መንግሥትም መሆን አይችልም። በጠቅላላው ሁሉም የሰው ዘር በማናቸውም የኢኮኖሚ፣ የማኅበራዊ፣ የወታደራዊ እንቅስቃሴ መሳተፍም ማድረግም አይችሉም። በአገር ውስጥም በውጭም በማናቸውም ጉዳይ ያለ ንጉሠ ነገሥት ቴዎድሮስ ወይም ራሱ ፈቅዶ ከወከለው ሰው ፊርማና መታወቂያ ወይም ሰነድ ውጪ መንቀሳቀስ አይቻሉም። ሁሉም የአዳም ዘር መዳንም ከመጣው ቁጣ መትረፍም የሚችለው እግዚአብሔር ትረፍ ካለው ብቻ ነው። ተርፎም ቢሆን ኢትዮጵያ የዓለም ብርሃናዊ መንግሥት መሆኗን፣ መሪዎቿም የሥላሴ ባሮች መሆናቸውን፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንዲቷ እውነተኛይቷ እምነት አሸናፊዋ እምነት መሆኗን ከልቡ አምኖ መቀበልና መጸጸት ይገባዋል። በንስሐም ራሱን ሊያስተካክል ግድ ይለዋል። የዳነውም በእግዚአብሔር ቸርነት መሆኑን አውቆ ሥላሴንና ድንግልን ሊያመሰግን ይገባዋል። አስረኛ፣ በኢትዮጵያ አገራችን በጎረቤት አገሮች ሁሉ አዋጁ መተግበር ሲጀምር ምንም አይነት እንቅስቃሴ ማድረግ አይቻልም። እንቅስቃሴ ለማድረግ ከኢትዮጵያ የዓለም ብርሃናዊ መንግሥት የሚሰጥ ሰነድ ግዴታ ያስፈልጋል። ደጋግመን የምናነሳው ግድ መሆኑን ሁሉም እንዲያውቀው ስለፈለግን ነው። አስራ አንደኛ፣ በመላው ዓለም ያሉ የየብስ መገናኛዎች፣ ባቡር፣ ከባድ የጭነት መኪናዎች፣ ትላልቅ የሕዝብ ማመላለሻዎች፣ ማናቸውም የተቋማት የትራንስፖርት አገልግሎት ሰጪ መኪናዎች፣ የግልና የንግድ ትናንሽ መኪናዎች፣ ሁሉም ተሽከርካሪዎች በምንም መንገድ ያለ ኢትዮጵያ የዓለም ብርሃናዊ መንግሥት ፈቃድ ወይም ትእዛዝ መንቀሳቀስ በፍጹም አይቻልም። የባሕር ትራንስፖርትን በሙሉ መንቀሳቀስ አይችልም። ከተንቀሳቀሰ ወዲያው ይወገዳል። በባሕር ላይና ውስጥ የሚንቀሳቀሱ ለወታደራዊ ዓላማ የተሰማሩ በሙሉ ይወገዳሉ። አስራ ሁለተኛ፣ በህዋው ውስጥ የተሰቀሉ ማናቸውም ሳተላይቶች ለወታደራዊ መረጃ፣ ለስለላ፣ ለአጥቂነት፣ ለሌላም አጥፊ ስምሪት ያላቸው ሳተላይቶች ቋሚ ስቴሽኖች በሙሉ ይወገዳሉ። 13ኛ በመላው ዓለም ካሉ አገሮች ውስጥ ሀያለን የሚሉ ኒክሌር ኬሚካል፣ ኒውትሮን፣ ባዮሎጂካል መሳሪያ የታጠቁ አሜሪካ፣ እንግሊዝ፣ ፈረንሳይ፣ ቻይና፣ ራሽያ፣ ህንድ፣ ፓኪስታን፣ ሰሜን ኮሪያ፣ ኢራን፣ እስራኤል፣ እነዚህም በግልጽ ዓለም ያወቃቸው ኒኩሌር ታጣቂዎች በመጀመሪያ በከባድ ጠረጋ ውስጥ የሚወድቁ ናቸው። ዕድሜም ጊዜም ፋታም የማይሰጣቸው ናቸው። 14ኛ ቅድመ ሁኔታ፣ ማናቸውም አገር ሀያልም ይሁን ደካማ ወይም መካከለኛ
ጠረጋው ሲጀምረው ለመተንፈስ እጅንም ለመስጠት ፈቃደኛ ሲሆን ሕዝቡን አማክሮ በገዛ አገሩና በዓለም አቀፍ ሕግ አለኝ በሚለው አስወስኖ ያስወሰነበትንም ሰነድ ይዞ ልዑክ አዘጋጅቶ ለትጉሃን መማክርቶች በማሳወቅ እጁን ለመስጠት የሚንቀሳቀስበት ፈቃድ ይሰጠዋል። መጥቶ ማረፍ የሚቻለው በጎረቤት አገር በኬንያ እና በጅቡቲ ብቻ ይሆናል። እዚያም ሆኖ የመግቢያ ትእዛዝ እስከሚሰጠው ይጠብቃል። አሊያም እዚያው ባለበት ከኢትዮጵያ የዓለም ብርሃን መንግሥት የተላኩ መልስ ይሰጡታል። በተሰጠው መልስ መሠረት የሚሰጠውን ግዴታ ሲፈጽም ቀጣዩ እርምጃ ምን እንደሚሆን ይገለጽለታል። በዚህ መልክ የተከላና የነቀላ የሽግግር ተግባሮች ይከናወናሉ። ፈቃደኛ ላልሆነ አገርና ሕዝብ አገሩ ባዶ እስከሚቀር ድረስ ፍጹም ከምድረ ገጽ እንዲጠፉ ይደረጋል። ማናቸውም አገር ውስጥ ያለ የዚያ አገር ዜጋ በግሉ እጁን ለመስጠት ወይም ፍርድም ለመቅረብ ሲሻ ባለበት አገር ካለው በእኛ የተወከለ የኢትዮጵያ ኤምባሲ ሄዶ ማመልከቻውን ጽፎ ወረፋ ማስያዝ ግድ ይለዋል። ኤምባሲዎች በትክክል የማያስተናግዱ ከሆነ በዚያ አገር ወይም በዚያ አገር ካሉ የኢትዮጵያም ወይም የሌላ አገር ዜጋ የትጉሃን መማክርት ዘንድ ማመልከቻ አቅርቦ ወረፋ ሲይዞ ውሳኔውን መጠበቅ ይችላል። እንደ ድርጅትም እንደ ማኅበረሰብም ተወካይ በማዘጋጀት ይህንኑ አካሄድ መከተል ይችላል። ኤምባሲዎች በትክክል የማያስተናግዱ ከሆነ በዚያ አገር ወይም በዚያ አገር ካሉ የኢትዮጵያም ወይም የሌላ አገር ዜጋ የትጉሃን መማክርት ዘንድ ማመልከቻ አቅርቦ ወረፋ ሲይዞ ውሳኔውን መጠበቅ ይችላል። እንደ ድርጅትም እንደ ማኅበረሰብም ተወካይ በማዘጋጀት ይህንኑ አካሄድ መከተል ይችላል። የአብርሃሙ ሥላሴ ስም ይክበር ይመስገን፣ ድንግል ስሟ ይክበር ይመስገን። በኢትዮጵያ የዓለም ብርሃናዊ መንግሥት በታኅሳስ 21 ቀን 2013 ዓ ም ታወጀ። ከየካቲት 21 ቀን 2013 ዓ ም በኋላ በማናቸውም ጊዜና ወቅት ሥላሴዎች ብቻ በሚያውቁት ማንም በማያውቀው ጊዜ እርምጃውንና ጠረጋውን ይጀምራል። የታለመለትን ግብ ሳይፈጽም በምንም መልኩ አይቆምም። ይህም በሥላሴ ባሮች ወይም በኢትዮጵያ የዓለም ብርሃናዊ መንግሥት ቀዳማዊ አገልጋዮች ተማጽኖና ልመና ብቻ ሊቆም ይችላል። ከዚህ ያለፈ ምንም አይነት መፍትሄ የለም። በኢትዮጵያ የዓለም ብርሃናዊ መንግሥት ከሥላሴ በተሰጠን ሥልጣን መሠረት በታኅሳስ 21 ቀን 2013 ዓ ም ታወጀ። ቀዳማይ አገልጋይ የሥላሴ ባሮች፣ አንደኛ ስም ገብረ መድን ፊርማ የጣት አሻራ፣ ሁለተኛ ስም ሰይፈ ሥላሴ ፊርማ የጣት አሻራ፣ ሦስተኛ ፍሬ ሰንበት ፊርማ የጣት አሻራ። ለእኔም ዘመኑ ቀርቧልና የዚህን መጽሐፍ የትንቢት ቃል በማኅተም አትዝጋው። ዓመፀኛው ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅን ያድርግ፣ ቅዱስም ወደፊት ይቀድስ አለ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያና መጨረሻው እኔ ነኝ። አምስቱ ውሾች ግን ከዚያች አገር ወጥተው ይሄዳሉ። እኒህም ሥራዬን የማያደርጉ ሴሰኞች፣ ነፍሰ ገዳዮች፣ ጣዖትን የሚያመልኩና የሐሰትን ሥራ የሚወዱት ሁሉ ናቸው። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላቸው መልአኬን ላክሁ። እኔ የዳዊት ሥርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። መንፈሱና ሙሽራይቱም ና ይላሉ፣ የሚሰማም ና ይበል፣ የተጠማ ይምጣ፣ የወደደም የሕይወት ውኃ እንዲያው ይውሰድ። የዮሐንስ ራእይ ምዕራፍ 22 ከቁጥር 10 እስከ 17። በስተ መጨረሻ ጥብቅ ማሳሰቢያና ምክሬ ለሁሉም የአዳም ዘር ይህ ነው። ከላይ የተመለከታችሁት ቁርጥ ያለው ፍርድ መጥቷል፣ ሊፈጽምም ደጅህ ቆሟል። ማንም ወንክ ማንም ከሚጠርግህ ሞት አታመልጥም። ምናልባት ትንሽ ጭላንጭል ሆና ብትረዳህ የምል ይህንን ብቻ ነው። ስማኝ፣ ምንም አይነት ሰውኛ ዘዴ እንዳለመድከው አታልም። እንኳን አንተ የነዳህም ዲያብሎስ አያመልጥም። ስለዚህ የሚጠቅምህ ብዬ በግሌ የምመክርህ ራስህን በእግዚአብሔር እጅ ጣል። ራስህን ዝቅ አድርግ፣ ከልብህ ተጸጸት፣ ታደገኝ በለው፣ ቃልም ግባ። እውነትህን ብቻ እሰማለሁ፣ እታዘዝህም አለሁ፣ ቅን ባሪያህም እሆናለሁ። ማረኝ፣ አሻግረኝ። ስለ ድንግል ስትል፣ ስለ ከበሩት ሊቃነ መላእክት ስትል ብለህ ተንበርክከህ ለምነው፣ በብርቱ ለምነው።
ቁጣው የገነፈለ ብርቱ እሳት ነውና ከፊትህ ያለው እምመክርህ ይህንን ነው። ወገኔ እንደኛው ብትሻገር ብዬ በመመኘት ነው የምነግርህ። እኛ የእግዚአብሔር ባሮች፣ የድንግል አገልጋዮች፣ የተዋህዶ ኦርቶዶክስ አርበኞች ዛሬ ምኞታችንን ብትድን ነው። በዚህች አጭር የስርጭት ጊዜ ተጠቀምባት። መናፍቅ፣ ካቶሊኮች፣ ቅባቶች፣ ጸጋዎች፣ ዘረኞች፣ እናንተ በምንም መንገድ ምሕረት የላችሁም። ይህንን ደግሜ አረጋግጥላችኋለሁ። እስላሞች፣ ቀደም ይህ መልእክት እስከወጣ ድረስ ለንስሐ እንድትበቁ ተጠብቃችሁ ነበር። የተጠቀሙበት ተጠቅመውበታል። ነገር ግን በዛው በተረታችሁ ውስጥ ታምናችሁ አሁንም ለቆማችሁ ከየካቲት 21 ቀን 2013 ዓ.ም በኋላ ሙሉ በሙሉ እንደ መናፍቁ እንደ ካቶሊኩ የምትታዩና የእነሱ ዕጣም የእናንተም እንደሚሆን አረጋግጥላችኋለሁ። እግዚአብሔር ለሁሉም ልብ ቅን፣ የዋህ፣ ደግ ሰው ማስተዋልን ይስጠው። አሜን። የአብርሃም የይስሐቅ የያዕቆብ አምላክ ስሙ ይባረክ። ድንግል እናቴ ስሟ ይባረክ። አሜን። لا أملاكي.